የዛሬ 72 ዓመት ዳግላስ C-47 በተባለው አውሮፕላን የመክፈቻ በረራውን ከአዲስ አበባ ተነስቶ በአስመራ በኩል አድርጎ ወደ ካይሮ በመጓዝ ስራ የጀመረው ኢትዮጵያ አየር መንገድ ዛሬ በተለያዩ አህጉሮች ከ120 በላይ የበረራ መዳረሻዎች፣ 111 ዘመናዊ አውሮፕላኖች፣ 16000 ያህል ሰራተኞችን እንዲሁም በሚያጉዘው መንገደኛ ብዛት ከአፍሪካ ትልቁና ቀዳሚው አየር መንገድ ተብሏል። የዛሬ እንግዳችን ይህን የአየር መንገዱን የእድገት ጉዞ በሁለት ይከፍሉታል። የመጀመሪያው የ60 ዓመታት በተለይ ነጻ እየወጡ ላሉ የአፍሪካ ሀገሮች የተበረከተ አፍሪካዊ አገልግሎት የተሰጠበት ወቅት ሲሆን፣ ሁለተኛው የ10 ዓመታት የፈጣን እድገት እቅዱን የተለመበትና እመርታ ያሳየበት ይላሉ። እንግዳችን ከ34 ዓመታት በፊት ከተራ ሰራተኛነት አንስተው በተለያዩ የሥራ እርከኖች አልፈው ዛሬ ድርጅቱን በዋና ሥራ አስፈጻሚነት መምራት ከጀመሩ 8 ዓመታት አሳልፈዋል። አየር መንገዱ ሕይወቴ ነው የሚሉት የዛሬ እንግዳችን አቶ ተወልደ ገብረ ማርያም በአገር ውስጥ በረራ ወቅት አውቶቡስ ላይ እንደተለመደው መንገደኛ ተሰልፎ አውሮፕላን ላይ ትኬት ቆርጦ ገንዘብ ተቀብሎ ከማሳፈር አንስተው በተለያዩ የሥራ መስኮች ሰርተዋል። ይሄ ሁሉ ለገባ አስተዋጽኦአቸው እሳቸው እንደሚሉት አሁን ላሉበት የመሪነት ስራ ረድቷቸዋል። በሌላ በኩልም በዚህ የተነሳ አብሯቸው የሚሰሩ ባለሙያዎች ተወልደን መሸወድ አይቻልም ይሏቸዋል። በመልካምም በክፉም ሲያነሷቸው አስተያየታቸው መረር የሚሉትም አመራራቸው ወታደራዊ ነው ይላሉ። እሳቸው ለዚህ መልስ አላቸው። የተሰማራንበት ያገልግሎት መስክ የሰው ህይወት ይዞ ነውና ከፍተኛ ጥንቃቄ ይፈልጋል የሚል አቶ ተወልደ የመጀመሪያ ዲግሪ በኢኮኖሚክስና ሁለተኛውን በቢዝነስ አድሚኒስትሬሽን አግኝተዋል። በኢንዱስትሪው ውስጥ ላበረከቱት ማስተዋጽኦ የተለያዩ ሽልማቶችን አግኝተዋል። The African CEO of the Year በ2012 The Best African Business Leader የተሰኙ ጥቂቶቹ ናቸው። ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። የተከበራችሁ አድማጮቻችን ኢትዮጵያ አየር መንገድን ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ስለ አየር መንገዱና ስለ ራሳቸው እንዲያጫውቱን በሸገር ስቱዲዮ ጋብዘናቸዋል። ከርሳቸው ጋርም በጨዋታ አብራችሁ እንድትጓዙ በአክብሮት ጋብዘናቸዋል። አቶ ተወልደን እርሶ ከአውሮፕላን ማብረር ውጪ ያልሰሩበት የለም? ምናልባት እሱንም ወይ ሊያበሩ ይችላሉ ይላሉ። እርሱም በሰራ ጉዳይ ማታለል አይቻልም ይላሉ ሰራተኞቹ። እንደውም በጣም ወርኮሊክ የሚባሉ አይነት ነውት፣ በጣም ስራ ላይ የሚያተኩሩ፣ ሁለተኛ ደግሞ ልክ በዛው መጠን ከሌላም ሰው እንደዛው የሚጠብቁ አው ብለው ይወቅሶታል። ሌላው ደግሞ የኢትዮጵያ አየር መንገድ የኮርፖሬት ካልቸር የሚባለው ከበፊት ጀምሮ የመጣ ይመስለኛል። ይሄ የድርጅት ባህሉ በጣም ጠንካራ ነው። እንደተባለውም ሰራተኞቹም የኔነት ስሜት አላቸው ለሁሉም ነገር። እኔም እንደው እዛ የሚሰሩ ማቃቸው የነበሩ ሰዎች በኢትዮጵያ አየር መንገድ ላይ የሚነሳ ወቀሳ እንኳን በቤተሰብ አካባቢ ቀጥ አርገው የሚይዙ ናቸው፣ ይከራከራሉ በጣም። አሁን እንግዲህ ዘመኑ ደግሞ እየተቀየረ ይመጣል አይደል? ወጣቶች በሚበዙበት ጊዜ ያንን ባህል አንዱ ላንዱ የሚያስተላልፍበትም መወራረሱም ምናልባት የቀነሰም ሊመጣ ይችል ይሆናል። እና ይሄንንም አድርገው ሁለተኛ በፊት ፓይለቶቹ በገፍ ወደ መካከለኛው ምስራቅ በሄዱበት ጊዜ ደው ተገፍተው እንደሄዱ አይነት ነገር ተደርጎ ይወራ ስለነበረ፣ አሁንም ደግሞ በድርጅቱና በሰራተኞች መካከል አንዳንድ አለመግባባቶች ጎልተው ይወጣሉ። ስለዚህ ይሄን ሁሉ አንድ ላይ አድርገው የርሱ እንደ በጣም የጀነራል አይነት አስተዳደር ነው ይሄን ያመጣው? ይንገሩን እስቲ። እኔ በጣም ጥሩ ጥያቄ ነው የተነሳውና በደንብ ብንወያይበት ደስ ይለኛል። እኔ ኃይለኛ ነኝ፣ ምንም ጥያቄ የለውም። እሱ እኔ ማቃለሁ። ግን የሥራው ባህሪ ይጠይቃል የሚል እምነትም አለኝ። ምክንያቱም when you travel as a passenger ከመሬት በላይ ተነስቶ የሚሄድ አውሮፕላን ነው ያለ እና ብዙ ጸሎት ነው የምንሳፈረው። ብዙ ጸሎት ነው ሁላችንም። እና ከመሬት ሲነሳ መቼም ጸልዮ ነው የሚነሳ ሁሉም ሰው። ይሄ ማለት ምን ማለት ነው? ሴፍቲ እጅግ በጣም በጣም ትኩረት የሚሰጠው ጉዳይ ነው። እዚህ ላይ 400 መንገደኛ ተሸክሞ ከነቃው 40,000 ጫማ ከባህር ወለል በላይ የሚወጣ አውሮፕላን
ትንሽ የምትባለው አሰታት ብዙ ችግር ልትፈጥር ትችላለች፣ አደጋ ልትፈጥር ትችላለች። የሰው ህይወት ነው እና እዚህ ላይ ከፍተኛ ጥንቃቄ ይጠይቃል። ከፍተኛ ጥንቃቄ ደግሞ የሚመጣው ከከፍተኛ ዲሲፕሊን ነው። ምክንያቱም ወታደር ዲሲፕሊን ላይ ጠንከር የሚለው አንዱ ከዚህ ጋር በተያያዘ ነው። እና እኛ ስንገባ ስንቀጠር አስታውሳለሁ አለቆቻችን ዲሲፕሊን ላይ በጣም ሲሪየስ ነበሩ፣ በጣም ሲሪየስ ነበሩ። እና ጺማችን እንዴት እንደተላጨን በእጃቸው እንደዚህ አድርገው ቼክ ያደርጉናል። ኮሌታችን ተከፍቶ ንጽህናው በደንብ ቼክ ያደርጉናል። ጸጉራችን፣ አለባበሳችን፣ አካሄዳችን ሳይቀር እና በአንድ ከማሽን እንደተቀረጸ ከፋብሪካ እንደወጣን አይነት ነው ዲሲፕሊኑ እንትን ያደረገን። ያ እንግዲህ አሁን ቻሌንጅድ እየሆነ ነው። እውነት ለመናገር በጣም ቻሌንጅድ እየሆነ ነው። ምክንያቱም የተለወጠ ኢንቫይሮንመንት ነው ያለው። የአንደኛ ክፍለ ዘመን ነው። ዲጂታል ነው። ዲጂታል ሬቮሉሽኑ በጣም ለውጦታል። ወርክ ስታይል ተለውጧል። ላይፍ ስታይል ተለውጧል። አዲስ ጀነሬሽን ነው። አዲስ አስተሳሰብ ያለው ነው። አሁን ሁለቱን ለማጣጣም የሚደረግ ጥረት በጣም ከባድ ሆኖ አግኝተነዋል። በዚህ በኩል ያ ጥንቃቄ መቀጠል አለበት። ያ ወርክ ካልቸር መቀጠል አለበት። ትምህርት ቤት እያለን እኔ አየር መንገድ አስታውሳለሁ እና አንዲት ትንሽ የምትታመም ጓደኛ ነበረችን እና ምሳ ልንበላ ከክላስ ስንወርድ አንድ ደረጃ እንወርዳለን እና ደረጃው በምትወርድበት ጊዜ ወደቀች እና ተንከባላ መሬት እንትን ስትል ሁላችንም ደነገጥ፣ አልተረፈችም ብለን። ከዛ በኋላ እሷ ገና ከመሬት ሳትነሳ ወይኔ አቶ ኃይሉ አዩኝ፣ አቶ ኃይሉ አቶ ኃይል ማለት ማኔጀራችን ናቸው በወቅቱ። እና እንደ የመውደቋ መሰበሯ ሳይሆን አቶ ኃይሉ እንዳይዋታቸው እና ያ በአሁኑ ሰዓት የሚሆን ነገር የሚታሰብም አይደለም። ምክንያቱም ቅድም እንዳልኩት እኛ በዛ ያለፍን ሰዎች የነበርንበት ዘመንና አሁን ያለው የተለየ ነው። ደግሞ ያ ሙሉ በሙሉ እንተዋለን ማለት ደግሞ የሚሆን አይደለም። በዚህ ኢንዱስትሪ ሰው ቅድም እንዳልኩት ለማጣጣም የሚደረግ ጥረት ላይ ቻሌንጅድ እየሆንን ያለ ነው። አንዱ ይሄ ነው። ሁለተኛው አየር መንገዱ ያለፉት 10 ዓመታት አካባቢ በጣም በፈጣን እድገት እያደገ ስለመጣ በአመት በአማካኝ 1000 ሰራተኛ እንቀጥራለን። ገርሞኛል እኮ 16000 ነው። አዎ 16000 ነው። እና 1000 ሰራተኛ እንቀጥራለን። የቆየው ደግሞ በጥሮታ በተለያየ እንትን እየወጣ ይሄዳል። ዘ ሬሾ ቢትዊን ሲኒየር ኤንድ ጁኒየር በጣም እየመነመነ መጣ። ሶ ያ የስራ ባህል ጊዜ ወስዶ ሲኒየሩ ጁኒየሩን እያለማመደ እያስተማረ ኮች እያደረገ የሚሄድበት ሁኔታ ትንሽ እየተለወጠ መጣ። ያ ለግጀሪ አሁን የለንም። ሶ በገፍ ነው እየገባ ያለው ወጣቱ። 1000 በአንድ ዓመት ማለት ቀላል አይደለም። በሁለት በሶስት ዓመት 3000-4000 ነው እያወራን ያለ ነው። ያ ምን ፈጠረ? ከእድገቱ ጋር ኮፕ አፕ ለማድረግ በሚደረግ ጥረት ላይ አንዳንድ ነገሮች ኮምፕሮማይዝ ይሆናሉ። ልጆቹ ሲመጡ ኤክስፔክቴሽናቸው ሀይ ሆኖ ይመጣና ከዛ በኋላ የሚያገኙት ላይ ትንሽ ዲስአፖይንት የመሆን ሁኔታ ይፈጠራል። እና በዚህ ሁኔታ የሚፈጠሩ ናቸው አሁን አንዳንዶቹ ሳያቸው በማኔጅመንትም ስንወያይባቸው እንትን የሚለው። ሌላው የአሁኑ ወጣት የአሁኑ ትውልድ ዲማንዲንግ ነው። ብዙ ነገር ዲማንድ ያደርጋል። በተለያዩ መንገድ ይጠይቃል። አንድ ለውጥ ሲደረግ ለውጡ ቁጭ ብለህ እንድታስረዳው ይፈልጋል። ያ ደግሞ ከእድገቱ እና ከፍጥነቱ አንጻር የማይሆንበት ጊዜ አለና ያም የራሱ እንትን ይፈጥራል። ወደ ሪያሊቲው በምንመጣበት ጊዜ የኢትዮጵያ አየር መንገድ ዛሬ ወደ 13000 ቋሚ ሰራተኛ፣ 3000 ኮንትራት ሰራተኛ አለው እና ትልቅ ድርጅት ነው። በትልቅ ድርጅት ውስጥ መቼም ፐርፌክሽን ኤክስፔክት አይደረግም። ቤታችን እንኳን ልጆቻችን አይሟላም አንድ ትንሽ ቤት እና ጉድለቶች ይኖራሉ። ያ ጉድለቶች ግን እንዴት ነው አድረስ የምናደርገው የሚለው በጣም ኢምፖርታንት ነው። የድርጅቱ የቆየ ባህል አለ፣ ግሪቫንስ የምንለው እንትን አለ። አንድ ሰራተኛ ከአለቃው ከቅርብ አለቃው ካልተስማማ ወደሚቀጥለው አለቃ መጻፍ ይችላል። የሚቀጥለው አለቃ ሁለቱን አገናኝቶ መፍታት ካልቻለ እና አሁንም አልተፈታልኝም ካለ ወደሚቀጥለው ሁለተኛ ሰከንድ ግሪቫንስ እንለዋለን መሄድ ይችላል። ሰከንድ ግሬድ ግሪቫንስ ካልተፈታለት ተርድ ግሬድ ግሪቫንስ ለገለልተኛ ወገን የኤችአር ኮርፖሬት ኤችአር እና የሰራተኛ ማህበር አንድ ላይ ሆነው ጉዳዩን የሚያዩበት ሁኔታ አለ። ሶ ዘር አር ማልቲፕል ሌየርስ ኦፍ ሂሪንግ የችግር መፍቻ። ይሄ ጥሩ ይመስለኛል። በሌላው እንትን የተለመደ አይደለም፣ በሌላው መስሪያ ቤት የተለመደ አይደለም የምናውቀው፣ ግን ይሄ ጥሩ እድል ይሰጣል። በሌላ በኩል ውስጥ በምናይበት ጊዜ አሁን ከእድገቱም አንጻር ከሚገባው ሰራተኛ አንጻር አንዳንዱ ኤክስፔክቴሽኑ ሳይጣጣምለት ሲቀር በፕሮዳክቲቪቲ ምርታማነት ጥያቄ ውስጥ ይገባና መሰናበት ሁኔታ ይፈጠራል። ይህንን አየንና የዛሬ 4 ዓመት
በሌላው ዓለም ባልተለመደ ኢትዮጵያ ውስጥም ባልተለመደ ሁኔታ የፈጠርነው እንትና አለ የፓርደን ፖሊሲ የሚባል የይቅርታ ማለት ነው። የዛሬ 5 አመት አዎ ኤግዛክት ለ5 አመት ጊዜ ነው የጀመርነው። ይሄ ማለት ምን ማለት ነው? አንድ ሰራተኛ በግሪቫንሱ ተከትሎ ካልተፈታለትና የመጨረሻ እድሉ ከስራ መሰናበት ከሆነ ከስራ ከተሰናበተ በኋላ ጥፋቱን አውቆ ይቅርታ ጠይቆ ለይቅርታ ኮሚቴ ቀርቦ ይቅርታ ኮሚቴ ለዋናው ስራ አስፈጻሚ አቅርቦ የሚመለስበት ሁኔታ ማለት ነው። በጣም ብዙ ሰራተኞች በዚህ ይመለሳሉ። ለሰራተኛውም ሰከንድ ቻንስ ይሰጣዋል። ከስህተቱ እንዲማር ያደርጋል። ድርጅቱም ያሰለጠነው ሰራተኛ መልሶ እንዲጠቀም ያደርጋል ማለት ነውና ብዙ እንትኖች አሉ። ግን የርሶ ኃላፊነት ያው ጥንቃቄም አንዱ ትልቁ ጥንቃቄ ነውና እዛ ላይ ለምሳሌ አሁን ባለፈው ስብሰባ ስናረግ አንድ ሰራተኛ የአመት ስብሰባ ነውና ማራሳው ስለሆነ አንድ ሰራተኛ እጁን አውጥቶ ጥያቄ ሲጠይቅ ነው እና ኢትዮጵያ አየር መንገድ አምልኩኝ ይላል። እንደው አምልኮ ነገር ሆነ እና ለምንድን ነው? ሁለተኛ ደግሞ እኔ አሁን ለምሳሌ በሚመቸኝ አለባበስ ብመጣ ደስ ብሎኝ ጂንስ አርጌ ስኒከር አርጌ ብመጣ ለምንድን ነው እናንተ ምናችሁ ተነካ ብሎ ጠየቀና እንግዲህ ያስተሳሰብ ልዩነት እዚህ ላይ ማየት ይቻላል። እኛ ደግሞ ያንን ዲሲፕሊን የግድ ነው እንላለንና አስረዳሁት። አንደኛ ለአብዛኞቻችን ይሄ ድርጅት ብናመልከው እኔ ለራሴ አሁን ለምሳሌ ስራ የጀመርኩት የ18 አመት ወጣት ሁኜ ጸጉር ይያለኝ እዚህ ድርጅት ውስጥ ነው እስከ ተመለጥኩበት ድረስ እና ሌላም ማቀው ድርጅት የለም። ለኔ በቃ አምላኬ ነው። በቃ ከአምላክ ቀጥሎ ይሄ ድርጅት ነው ማቀው እና ልጄ ቤት ቻሌንጅ ታርገኛለች what's your priority ትለኛለች 16 አመት ሆኖ እኛንን ወይስ እና ከዛ እነቱን ልንገርሽ አዎ ኢትዮጵያን ላይ ስላታሉ ትናደዳለች። እንዴት ቤተሰብህኛ ያለን ምናምን ትለኝ ስሚያ እላታለሁ ኢትዮጵያ አየር መንገድ 34 አመት ሆኖ ሲኒየሪቱ እኔ ጋ አንቺ ግን 16 ነሽ ስትበልጫለች ይበልጣል ኢትዮጵያ እንዴ ስለ ቤተሰብ ነገር አነሳን አትተወልደ ቀድም ባለቤቱን ተከስ አርገው ነበር ኒውዮርክ ይያሉ እንዴ ብቸኝነቱ ትንሽ ሳይከፋል ቀረም እዛ ከባለቤቱ ጋራ ብዙ ቁጥሩ ኮክ እንዲሆን እንደሆን ገና አርገውኛል ወይዘሮ ሜሮን ጋራ የእህቱ ጓደኛ ነበረች መሰለኝ አይደል እርሶ ጊዜ አልነበረውትም ለመመልከት ወዲያ ነው ወጣ ብሎ ለማየት ይንገሩን እስቲ እንግዲህ ከሜሮን ጋር ተዋወቅ ነው በእህቴ በኩል ነው እና አብረው ነው የተማሩት ይተዋወቃሉ ከዛ ተዋወቅን እና ጠየቅኝ እኔ ከዛ ያው ተጋባን ብዙ ጊዜ አልፈጀብንም በእምነቱ ላይ ያው ኦርቶዶክስ ነን ሁለታችንም ትንሽ ጠበቅ እናረጋለን የሱ ሳይብስ አይቀርም የሱ ሳይብስ እንደዛ አደረ እና በተክሊል ተጋባችሁ በተክሊል ተጋባን እዚሁ አዲስ አበባ ነበር አዎ አዲስ አበባ ማን ነው መድኃኒዓለም ቤተክርስቲያን የተጋባ ነው። ከዛ እንደተጋባን ያው እኔ ኒውዮርክ ነበርኩኝ አንድ 6 ወር እዚህ ቆየች ከዛ በኋላ ጆይን አደረገችኝ። እንግዲህ ያው የመጀመሪያ ልጃችን 16 አመቷ ነው። አዎ 16 አመቷ ነው የተወለደችው። ሶ 18 አመት ሆኖናል እንግዲህ በተዳር ጥር ሲመጣ 19 ሊሞላ ነው። 19 የራሳው 20 ላይ እንግዲህ ግብዣ ይደረጋል። እና ሲምፕል ነው ላይፋችን በጣም አምስት ልጆች አሉ እንግዲህ እንደ ከቤተሰቡ እርሶ ትንሽ አሻሽለዋል ከዘጠኝ ትንሽ አሻሽያለሁ ወንድሜ 6 አለው ከዛ እና አሻሽለናል ግን ስቲል ፋሚሊ ፕላኒንግ ላካጋል አው ትንሽ አው በአብዛኛው ግን በሷ ነው ምክንያቱም እሷ 12 ነው የምትፈልገው እና እንዴ አረረረረ እና ሲምፕል ፋሚሊ ነው ጥሩ ግንኙነት አለን በጣም እንግዲህ በዚህ አጋጣሚ እኔ ፋሚሊ በጣም ይረዳኛል ብዬ አስባለሁ ምክንያቱም ጧት አሁን እንኳን 34 አመት ስሰራ ሌላውን እንኳን ብተው ከኒውዮርክ ከመጣሁ ወደ 13 አመት ሆነኛል ባለፉት 13 አመት ቬኬሽን የለም ቅራሜና እሁድ እረፍት የለም ትሌሊት መቀስቀስ አለ ሌሊት ሲቀሰቀስ ሲደወል እንዲያውም ትንሽ ወደ መታጠቢያ ቤት ሄጄ ነው መልሰው እንዳልቀሰቀሳቸው ጧት ቢያንስ 7:30 ቢሮ ነኝ አንድ ሰዓት ተኩል አንሳት ማታ እንግዲህ ከምሽቱ 2 ሰዓት 3 ሰዓት ነው የምወጣው ይሄንን ቶለሬት የሚያደርግ ፋሚሊ ብዙ አይደለም በተለይ ባለቤቴ ይሄንን ቶለሬት አርጋ ስለምትረዳኝ ለአንዱም እዚህ ልደርስ የቻልኩት በሷ
እርዳታ ነው በያስባለው ልጆችም አሁን ያው ይጠይቃሉ ግን አስረዳቸዋለሁ እንግዲህ አምስቱ ልጆች ከ16 ትልቋ ትንሹ 7 ናቸው አይደለ 7 አዎ እናንሳቸው በስማቸው ሶሊያና 16 ናት የመጀመሪያ እሺ ካሌብ ቀጥሎ 13 ነው ዮፍታሄ 11 አመቱ ነው ቀጥሎ ኤታን 9 አመቱ ነው እና የመጨረሻዋ ሴት ልጅ ናት ሳሮን 7 አመቱ እንግዲህ ከቤተሰብ ጋራ ብዙ የረፍት ጊዜ አላሳልፍም ይላሉ ግን ደግሞ ስጠይቅ ከልጆቹ ጋራ ጥሩ ግንኙነት አለዎት? አዎ እንደ ጓደኛ ነው የሚያይኝ። አዎ ጥሩ ነው በጣም እኮ። እሁድ አዲስ አበባ ካሉ ቤተክርስቲያን ሄዳሉ ያስቀድሳሉ። አዎ ጾም አጥባቂ በጣም አጥባቂ ጾመኛ እንደሆኑ እኔም አይቻለሁ። ገናም ጽጌ ሙዳዴም ይጾማል ይመስለኛል። እንዴት ይሳካሉታል? ጾም ያው ስለለመድ ነው ባህላችንም ነው። ሃይማኖት ብቻ ሳይሆን ባህልም ሆኖ አላውም ያው አባቶቻችን ያቆዩልን ነው እና ለመድ ነው። ውጭ ሲሄድ ቸገራለሁ በርግጥ ምክንያቱም የኛ ጾም ትንሽ አስቸጋሪ ነው። ቬጀተሪያን ስንላቸው ቺዝ ይጨምሩታል አይደል? የወተት ውጤቶች ይጨምራሉና ግን ስለለመድኩት ብዙ አያስቸግረኝም። ቀድሜም እንትን አደርጋለሁ ኖቲፋይ አደርጋለሁ። ልጆች ምንድነው እኔ ታይም ማኔጅመንት ላይ በጣም ጠንካራ ነኝ ብያስባለሁ። ታይም ማኔጅመንት ምንድነው? እጅግ በጣም እያንዳንዱ አንዴ ቃ ማኔጅ አረጋለሁ። አንዳንዴ ሰዎች ትንሽ ቅር ይላቸዋል ምክንያቱም አብራፍት የሚሆንበት ጊዜ አለ። ለምሳሌ ሰው ሊያነጋግረኝ መጥቶ ጊዜ የሚፈጅብኝ ጊዜ አለ። ቱ ዘ ፖይንት ያለ መምጣት አለና አንዳንድ የምጠቀምባቸው ቴክኒኮች አሉ። ለምሳሌ ቆሜ ነው የማናገረው ቶሎ እንዲወጣ ቆሜ ነው የማናግረው። ያ ማለት ያው መልእክት ነው እና ጊዜ ላይ በጣም እያንዳንዱ አንድ ደቂቃ እንትን አደርጋለሁ። ያው ዲጂታል ስለሆንን በስራ በሄድኩበት ቦታ ስራ ይዤ ነው የሚሄደው። ኤርፖርት አውሮፕላን ስጠብቅ ቁጭ ብዬ የቢሮ ስራዬን አጠናቅቃለሁ እና ፕራዮሪቲ የመጀመሪያ አየር መንገዱ ነው። ምክንያቱም ይህ አየር መንገድ ለእኔ ህይወቴ ነው እና እዚህ አድርሰነው ደግሞ እንከን እንዳይገኝበት 24 ሰዓት ነው የምንሰራው ሁላችንም። ያለምንም ችግር ለሚቀጥለው ትውልድ ለሚቀጥለው ተረካቢ ማስረከብ እንፈልጋለን። በእኛ ጊዜ አንድ ነገር እንዲሆን አንፈልግም እና ያ ጥርቃቄ ይጠይቃል። ሶ የመጀመሪያ ፕራዮሪቲ ሁልጊዜ አየር መንገድ ነው። ቀጥሎ ኢሚዲየት ፋሚሊ ነው እና ኢሚዲየት ፋሚሊ ማለት ምን ማለት ነው? ማታ ሳይተኙ ካገኘኋቸው ትንሽ ከነሱ ጋር ጫወታለሁ። ሀፋ ነው አለ ልትሆን ትችላለች፣ ግን ያው እንደ ጓደኛ ነው የሚያዩኝ። በቃ ዳዲ ብለው እንትን ይሉኛል እና አይፈሩኝም፣ ብቆጣቸውም ጥሩ ነው እና ትንሽ ቢፈሩኝ እንኳን ደስ ይለኝ ነበር ግን አይፈሩኝ። ከዛ ጠዋት ደግሞ ወደ ትምህርት ቤት ሲሄዱ አንድ ላይ ነው የምንሄደው። በዛች ጊዜም ትንሽ ቦንደጅ አለችን። ቅዳሜና እሁድ አዲስ አበባ ካለሁ ቅዳሜ ከቻልኩኝ ምሳ ጋብዛቸዋለሁ። እሁድ ጥሩ እንትናችን ቸርች አብረን ነው የምንሄደው። ቸርች ደርሰን ስንመለስ ቁርስ አብረን ነው የምንበላው። እስከ 4 ሰዓት አካባቢ አረፍዳለሁ ከነሱ ጋር። እቺ እንግዲህ ሪቹዋል ናት። ሶ ለማጣጣም ሞክራል። አብዛኛውን ግን ሸክም የሚሸከሙት ባለቤቶ ናቸው። እንደውም ወላጆቹ እኛ የወለድነው ለኢትዮጵያ አየር መንገድ ነው ይላሉ ሲባል ሰምቻለሁ። እውነታቸው ነው? 18 ዓመት እድሜ ጀምሮ እንግዲህ አላገኛቸውም። በስልክ ነው የምንገናኘው። ወንድሞቼ እና አንድ እህቴ መቀሌ ነው ያሉት። አሁን 4 ወንድሞቼ እና እህቶቼ፣ አንድ እህቴ እዚህ ያለች፣ አንድ ወንድምና አንድ እህት ደግሞ ኒውዮርክ አሉኝ እና በአብዛኛው በስልክ ነው። እናትና አባቶ አሉ? አሁን መቀሌ ናቸው። አንዳንዴ ይመጣሉ ግን ያው አያገኙኝም። እዚህ መጥተውም ስለማያገኙኝ አሁኑ ስላቸው አንመጣም ይሉኛል። አይ መቼም ምን ይደረግ፣ ጊዜ ደግሞ እግዚአብሔር ከፈቀደ ወደፊት ይኖራል ሰፊ ጊዜ የሚሰጡ። አትወልድ ሀብታም ኖት? አይ ሀብታም እንኳን አይደለም። ብዙ ድርጅት አለሁት የሚል ነገር ይወራል ብዬ ነው። ወሬውንም እናንሳው ብዬ ነው የሚረባን ባይሆን። እኔ ከኒውዮርክ ስመጣ ያው እንዲህ አንድ 10 ዓመት አካባቢ ውጭ ሰርቻለሁ። ሶ ከኒውዮርክ መቼም ወደ ኢትዮጵያ ቢመለስ ያው ብዙ ስራ እድሎች ነበሩኝ። ዩኤን ኦፈር ነበረኝ፣ ኮንቲኔንታል ኤርላይን ኦፈር ነበረኝ። ግን ያው ድርጅቱ ይፈልግሃል እዚህ ለማስተካከል እንፈልጋለን ሲባል እኔ የመጣሁት እና ያኔ ሴቪንግ ይዤ የመጣሁት ቤት አንድ ቦታ አለ፣ እሱን እየሰራን ነው። ማህበር ደግሞ የኢትዮጵያ አየር መንገድ አለ፣
ከዛ በተረፈ ምንም ነገር የለኝም። በቤት ክራይ ነው የሚኖሩት? አዎ አሁን በቤት ክራይ ነው የሚኖሩት። አዎ አሁን ያየር መንገዱ አልቆ ለሰንደው ለስራ ስኬድ እንኳን ቤት የለውም ኢትዮጵያ አየር መንገድ ያለው ኖሮት ማለት በጣም ይገርማል። በካፕቴን መሐመድ ጊዜ ትንሽ ቤት ነበር እዚህ ብሔራዊ ቲያትር ቢሮአችን ከሰራላ አይደል እላይ ነበር ፎቁ ላይ ነበር ኤሮፍሎት የሚለው አዎ እዛ ነበር። ከዛ በኋላ ግን የለም ይመስለኛል አቶ ግርማ ሲመጡ ተጠይቀው ነበር ያው ቤት ስለነበራቸው አልፈልግም አሉ። ከዛ በኋላ እኔ ማህበር ቤት በደርግ ጊዜ ያዝነው እዚህ ሲኤምሲ ከመድረሱ በፊት የኢትዮጵያ አየር መንገድ እንተናል አይደል እዛ ነበረኝ። አሁን ሸጨዋለሁ ምክንያቱም ረዘመብኝ ከዛ ለመመረጥ መንገዱ ደሞ በጣም እንትን ሆነ። ከዛ በኋላ አሁን ያለን የኢትዮጵያ አየር መንገድ ማህበር አለ አይደል አሁን 1200 ቤት ተሰራ ነው እሱ አንድ ቤት አለኝ ያው ገና አልገባንበትም ማስተካከያ ብዙ ይፈልጋል ያስተካክልነው ነው ያለ ነው በግሌ ቤት አንድ ቤት እየሰራን ነው በቃ ይሁን ይሁን ነው ንብረቱ ሻጥቶልደ ይፈልገውን ውሸት ቢናገር ናርጋልችለ። አንድ ጊዜ ተጠይቀው ባየር መንገድ ኢንዱስትሪ አመራር ውስጥ ያሉ ሰዎች የሚተኙት እንደ ህፃን ልጅ ነው ብለው ነበር። ሐሳባቸውን ጥለው ይተኛሉ ማለት ወ አልነበረም አልመሰለኝም። ባለቤቴው እንደነገሩኝም ረፍት የለም ቀን ለመደበኛ ስራ ሌሊት ለንባብና ኢሜል ለመመለስ ብለውኛል። በዛ ላይ ብዙ ጉዞ አለቦ የሚያስደስቶ ስራ ስለሆነ ነው ቀደምም ያው ነግረውኛል። እርግጥ ኢትዮጵያ አየር መንገድ የኔ ቅድሚያም ሰጠው ድርጅት ነው ብለውኛል። ያደጉበት ቤት ስለሆነ ነው እና እንግዲህ ብዙ ጊዜ ደግሞ የማይተኛ ሰው ሌላውንም አያስተኛም አይደለ? አብሮት የሚሰሩት ሰዎች ያማርሩታል። በዚህ አብሮ የሚሰሩ ሰዎች አያማርሩ ምክንያቱም ሁላችንም አሁን ወደ 17 እንሆናለን ሲኒየር ማኔጅመንት ውስጥ ያለ ነው ኤግዚኪቲቭ ማኔጅመንት የሚባለው በትንሹ 20 አመት አካባቢ አገልግሎት ያለው ነው እና ከድርጅቱ ጋር አብሮ ያደገ የድርጅቱ የስራ ጸባይ የሚያቅ አብዛኛውም ውጭ ወይቶ ኤሪያ ማኔጀር ሆኖ የተመለሰ ስለሆነ ብዙ መማረር የለም። ግን ያው እኔ ፈጣን ነኝ ሶ ቀደም እንደተባለው ሁሉም በዛ ፍጥነት እንደሄድ ፈልጋለሁ ትክክል አይደለም። ግን ያው የዛን ያህል ዲማንድ አደርጋለሁ በጣም ዲማንድ አደርጋለሁ አንዳንዴ ይነግሩኛል ትንሽ አልበዛም ወይ ይላሉ። ወደ ታች ሲሄድ ደግሞ ትንሽ መልኩ ይቀይራል ሊጨርሰን ነው ይሄን ሰውዬ እንዴት ነው መቸርም ይነሳልን ይላል። እንደሱ አይነት ነገር አለ። ግን እኔ በእኔ እይታ አይ ቲንክ ጥሩ ግንኙነት አለ። በግልጽ ነው ብንነጋገረው በጣም እንጨቃጭቃለን። በስብሰባዎች በቃ ሀሳባችን መፋጨት አለ። ግን ሁሉም ማለት ይቻላል ኢትዮጵያ አየር መንገድን ከፊት አድርጎ ነው የሚነጋገረው። ሶ በኢትዮጵያ አየር መንገድ ኮምፕሮማይዝ የሚያደርግ የለም። የሀሳብ ልዩነት አለ፣ የአካሄድ ልዩነት አለ። በዛ ላይ ብዙ ነው የምንከራከረው። የኢትዮጵያ አየር መንገድ ግን የጋራ ሀብታችን፣ የጋራ አላማችን፣ በሱ ላይ ኮምፕሮማይዝ ስለማናደርግ ሁላችንም አንድ ላይ የሚያመጣን ኢትዮጵያ አየር መንገድ ነው። ሶ ጥሩ ነው ብዬ አስባለሁ። ስራው ግን ከባድ ነው። መነጫነጭ የለም አልልም፣ በጣም በጣም ከባድ ነው። ምናልባትም አንዳንድ ሰዎች ሎክ ላይፍ ማለት ትርጉሙ ምንድን ነው ታዲያ? ትንሽ ፋታ ካላገኘን፣ ትንሽ እረፍት ካላገኘን ምንድን ነው በሚባልበት ጊዜ እረፍት ትንሽ እንሰጣል። እረፍት ይህንን ማወቅ ጥሩ ነው። አቶ ወልደ በተለያዩ መድረኮች በሚያደርጓቸው ንግግሮች፣ ስለ አፍሪካ በሚያደርጉት ገለጻ ስለ የአፍሪካ የወደፊት ተስፋን ይገልጻሉ። የኢትዮጵያ አየር መንገድ መሪ ቃልም the new spirit of africa ነው የሚል ነው እና አፍሪካ ብዙ ችግር ያለባት አህጉር ናት። እርግጥ ተስፋም አለ። ለእርሱ የትኛው ነው አመዛኙ? እኔ አመዛኙ ተስፋው ነው። ምክንያቱም ይመስለኛል በእኔ እምነት የአፍሪካ ችግር አልፈዋል ማለት ይችላሉ። የምችልበት ምክንያቶች ብዙ አሉ። ምንድን ነው አፍሪካ ትልቅ አህጉር ነው፣ ታሪካዊ አህጉር ነው። 1.2 ቢሊዮን ወጣት ህዝብ ያለበት አህጉር ነው። በተፈጥሮ ሀብት ከሌሎች አህጉራት በበለጠ ሁኔታ ያለው ነው፣ ግን ሲበዘበዝ የቆየ አህጉር ነው እና አሁን አፍሪካኖች አንደኛ ንቃተ ህሊናቸው ጨምረዋል። ብዙ ጊዜ የምዕራቡ ሚዲያ መጥፎውን ብቻ ስለሚያቀርብ ነው እንጂ መለስ ብለን በጎ ሁኔታዎች በምናይበት ጊዜ ያለፉት 20-30 ዓመታት ብዙ ጥሩ ጥሩ ነገሮች አልፈዋል ኢትዮጵያ አፍሪካ ውስጥ። አንደኛ ጋቨርናንስ ኢምፕሩቭ አድርገዋል። ብዙ አገሮች ኢሌክሽን እያካሄዱ ወደ ትሩ ዲሞክራሲ እየተሸጋገሩ ያሉበት ወቅት ነው። በርከት ያለው አገሮች እና ሞዴልም እየሆኑ ነው ያሉት። ሁለተኛ ኮራፕሽን እየቀነሰ ነው ያለው። አለ ግን እየቀነሰ ነው ያለው። አትሊስት በአደባባይ ወጥተው አፍሪካ አገሮች ይሄ ነገር ወደኋላ እየጎተተን ነው ብለው ኢንካም ዲስፓሪቲ በደንብ ዲቤት የሚደረግበት ወቅት መድረሱ ትልቅ እንትን ነው። በሶስተኛ ደረጃ
የዚህ ሁሉ ድምር እድገቱ በመናይበት ጊዜ ባለፈው 20 30 አመታት በጣም ፈጣን እድገት ነው ማለት ይቻላል። እና በዚህ የተነሳ ዛሬ የአፍሪካ ሀገሮች እንደነ ሳውዝ አፍሪካ ብሪክስ ውስጥ የመግባት ሁኔታ ተፈጥሯል። ይህንን በዚህ በኩል እንወስድና ቴክኖሎጂ በተለይ የኢንፎርሜሽን ቴክኖሎጂ ዛሬ አፍሪካ አንድ ደረጃ ምናልባትም ቀድማ የምትሄድበት ሁኔታ ተፈጥሯል። ምክንያቱም ድሮ ቴክኖሎጂ ፓቴንትድ ነው፣ በምዕራቡ ዓለም የተያዘ ነው። ሰው ወደ ያላደጉ አገሮች እንደ አፍሪካ ውስጥ ያሉ አገሮች የመምጣት እድሉ ኦልሞስት ዜሮ ነው ወይም በጣም አዝጋሚ ነው። አሁን ግን በኢንፎርሜሽን ቴክኖሎጂ መስፋፋት ምክንያት ምናልባትም በአንዳንድ ኤሪያዎች የምንቀድምበት ሁኔታ እየተፈጠረ ነው። ለምሳሌ አውሮፓና አሜሪካ በክሬዲት ካርድ እየታገለ ያለ ዛሬ ፔመንት፣ አፍሪካ ቀድማ ሞባይል ፔመንት ዓለምን የመምራት ሁኔታ ነው ያለው። ኤምፔሳ የኬንያ የወሰደ እንደሆነ በዓለም መሪነት ያለው ነው ማለት። ክሬዲት ካርድ ኢሹ የሚያደርግ ባንክ አለ፣ የሚጠቀምበት አለ፣ መርቻንት ባንክ የሚባል አለ። ትንሽ ኮምፕሊኬትድ ነው። ዛሬ ግን በሞባይል ባንኬ የፈለግኩትን በሞባይሌ መክፈል፣ መግዛት፣ ገንዘብ ማዞር እችላለሁ ማለት ነው። ዛሬ የኬንያ ገበሬዎች ግብይታቸው የሚፈጽሙት በሞባይል ፎን ሆነዋል። ይሄ አፍሪካ አንድ ደረጃ አሜሪካና አውሮፓ አልፋ እንድትሄድ እያስቻላት ነው ያለው። በዚህ በርትተን ከቀጠልን ሶላር ቴክኖሎጂ ቀድመን መሄድ እንችላለን። ዊንድ ቴክኖሎጂ፣ ዊንድ ፓወር ቀድመን መሄድ እንችላለን። እና እነኚህ ቴክኖሎጂዎች ዛሬ አቬይለብል ናቸው። እንደ ድሮ ፓቴንትድ ሆነው በሚስጥር ተይዘው እንትን የሚሉበት ሁኔታ አይደለም ያለው፣ እየተለወጠ ነው ያለው። እና ይሄ አንድ ትልቅ እድል ተስፋ የሚሰጥ ነው ለአፍሪካውያን። ሌላው አፍሪካ ያሏትን እኔ የተፈጥሮ ሀብት፣ ትልቅ የተፈጥሮ ሀብት አላት። ይሄ የተፈጥሮ ሀብት በማዕድን ብቻ ሳይሆን ያልታረሰ ሊታረስ የሚችል አረብ ላንድ 60% የዓለም ያለው አፍሪካ ውስጥ ነው። አውሮፓና አሜሪካ ያለው መሬት ታርሷል። ምርታማነት ለመጨመር የሚደረጉ ጥረቶች ኦልሞስት ተሟጠው አልቀዋል ማለት ይቻላል። ሶ ዓለማችን በሚቀጥሉት 10-20 ዓመታት የምግብ እጥረት መፈጠሩ የማይቀር ነው። ያ የምግብ እጥረት ፍለጋ ወይም ያንን ችግር ለማቃለል የት ነው የሚመጣው? ዓለም አፍሪካ ውስጥ ነው የሚመጣው። ሶ ኢንቨስትመንት በከፍተኛ ደረጃ አፍሪካ ውስጥ መምጣቱ የማይቀር ነው እና ማዕድኑም እንደዚሁ ማለት ነው፣ ነዳጁም እንደዚሁ። ሶ አፍሪካ የኢንቨስትመንት መዳረሻ፣ ተመራጭ ፎሬን ዳይሬክት ኢንቨስትመንት መዳረሻ መሆኗ የማይቀር ነው። ኦልሬዲ ተጀምረዋል። ሌላው በማኒፋክቸሪንግ በምናይበት ጊዜ ቻይና ከማኦ በኋላ ዴን ሻፒንግ የሰሩት ትልቅ ስራ ፕሬዚደንት በነበሩበት ጊዜ ለዓለም እንክፈት ነው ያሉት እና ለዓለም በሚከፍቱበት ጊዜ ቻይና ምን ነበራት? የሰው ኃይል፣ መሬት፣ ሎጂስቲክስ ይዛ ነው የቀረበችው። እና ዛሬ የዓለማችን ማኒፋክቸሪንግ ፍሎር ቻይና ናት። ማንኛውም ነገር የትም ዲዛይን ይሁን የሚሰራው ቻይና ነው። ያንን ለማድረግ የቻለችው የሰለጠነ የሰው ኃይል፣ ዲስፕሊን የሆነ የሰው ኃይል ይዛ ለመስራት የተዘጋጀ መሬት እና ሎጂስቲክስ፣ የተመረቱ ምርቶች ወደ ሌላው ዓለም ሄደው እንዲሸጡ በጣም ተመጣጣኝ፣ ተወዳዳሪ እና ግሎባል ስታንዳርድ የሆነ ሎጂስቲክስ። የቻይና እድገት አይተነው እንደሆነ በባህር ዳርቻ ነው በሙሉ ኢስተርን እንትኑ። እና ይህንን ይዛ ነው አሁን ግን ቻይና አንደኛ የኑሮ ውድነት እየጨመረ ነው፣ የሌበር ኮስት እየጨመረ ነው ያለው። ኢንቫይሮንመንት በጣም የአየር ብክለት እያሳሰባቸው ነው። ሶ ኢንዱስትሪዎቹ እየወጡ ናቸው፣ ማኒፋክቸሪንግ እየወጡ ናቸው። አሁን የት ነው እየሄዱ ያሉት? ቪየትናም፣ ባንግላዴሽ እዛ አካባቢ ነው ያሉት። ግን ትልቅ መዳረሻ የነኙ ፋክተሪዎች የሚሆነው አፍሪካ ውስጥ። ምክንያቱም አንደኛ የገበያ 1.2 ቢሊዮን ያለበት አህጉር ነው። ሁለተኛ ሰፊ መሬትና ሰፊ የወጣት ማምረት የሚችል ኃይል ያለበት ነው። ይሄ ኤጂንግ ፖፕሌሽን አውሮፓና አሜሪካ ያለው ችግር አፍሪካ ውስጥ የለም። ትልቅ ችግር ነው ለአውሮፓና ለአሜሪካ እንዳየ ነው። እና በሚመጡበት ጊዜ አፍሪካ ተዘጋጅታ ነው የምትጠብቀው። እዚህ ላይ መጠቀስ ያለበት ከማንኛውም አገር በላይ አፍሪካ ውስጥ ተዘጋጅታ እየጠበቀች ያለችው ኢትዮጵያ ነው። ምክንያቱም ኢንዱስትሪያል ፓርኮቹ ይህንን ይስባሉ። ማንኛውም ከቻይናም ይሁን ከአካባቢው ተፈናቅለው ቅድም ባልኩት ምክንያት በሚመጡበት ጊዜ ተደራጅታ ኢንዱስትሪያል ፓርክ ሰርታ አምራች መጥቶ ማሽነሪውን ኢንስቶል አድርጎ ለበነገታው ምርት የሚጀምርበት ሁኔታ የተፈጠረው ኢትዮጵያ ውስጥ ብቻ ነው እና በዚህ ሁኔታ በምናይበት ጊዜ አፍሪካ ትልቅ ተስፋ አላት እና ዘ ኔክስት ፍሮንቲየር የምንለው እኔ ብዙ ጊዜ እንዲያውም 21st century is an African century ነው የምለው in my presentations ብዙ ጊዜ የሻኪራ ሙዚቃ አስቀድምና 21st century ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ
የዛሬ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ሸገር 102.1 የእናንተ ሬዲዮ። ደግሞ አንድ ጊዜ እንደ አፍሪካ ባለ የባቡርም ሆነ የመንገድ ትራንስፖርት ባልተስፋፋበት አህጉር ያለው አማራጭ የአየር ትራንስፖርት ነው ሲሉ ሰምቼዋለሁ። እና እንግዲህ ይሄ አልተስፋፋም፣ የአየር ትራንስፖርትን እንደ አማራጭ ብዙዎቻችን አናይም። አቶ ተወልደ ያብራሩ፣ እንደ ቅንጦት አድርገን ስለምናየው ሊሆን ይችላል መፍትሄው፣ ችግሩ ለምንድን ነው እሱ ያልተስፋፋው? አንድ ይህንንም ደግሞ በኢትዮጵያ በኩል ስናየው የተለያዩ የአየር ማረፊያዎች ኢትዮጵያ ውስጥ 21 ያክል አሉ አይደል? አሁን ዓለም እና እንግዲህ ከዚህ ውስጥ ዓለም አቀፍ መዳረሻ ኤርፖርቶች የሆኑት አሉ፣ ሌሎችም እንደዚሁና እንዲያነሱት ብዬ ነው። ትኩረታችን ወደዛ መሆን አለበት። አዎ፣ የአፍሪካ አገሮችና መንግስታት ትንሽ የተሳሳተ አመለካከት ያለው እንዲስተካከል የምንፈልገው ምንድን ነው፣ የአየር ትራንስፖርት የቅንጦት እና የጥቂት ሀብታም ሰዎች ብቻ ተደርጎ ይወሰዳል። ምክንያቱም በአብዛኛው የአፍሪካ ህዝብ በአየር ትራንስፖርት ለመጓዝ እድል አያገኝም። ሶ ይሄ የቅንጦት መጓጓዣ ነው ተብሎ ይታሰባል። በዚህ የተነሳ ታክስ ሃይስት ነው ታክስ የሚደረገው። ከሲጋራና ከአልኮል መጠጦች በላይ ነው አቪዬሽን ታክስ የሚደረገው አፍሪካ ውስጥ። በጣም አሳዛኝ ነው። ነዳጅ፣ ለአውሮፕላን ፍጆታ የሚውል ነዳጅ እንደዚሁ ሀይሊ ታክስ ነው። እና በዚህ የተነሳ ቀጭጮ ቀርቷል የአፍሪካ አቪዬሽን። አፍሪካ 1.2 ቢሊዮን አላት። ወደ 12% የዓለም ፖፑሌሽን ትይዛለች። የአፍሪካ አቪዬሽን ግን 3%ም አልደረሰም። በጣም ትንሽ ነው እና በጣም ኋላ ቀር ከሚባለው አንዱ ነው። እና ይሄ የሆነበት ምክንያት ትክክለኛ አመለካከት ስለሌለ ነው። በዚህ ሪያሊቲ በምናይበት ጊዜ ማንኛውም አፍሪካዊ ዛሬ ከአንድ አገር ወደ ሌላ አገር ለመጓዝ ከፈለገ ያለው አማራጭ አንድና አንድ ነው፣ በአውሮፕላን። መንገድ የለም፣ ባቡር የለም፣ ማሪኔል። ሶ ይሄ በሌለበት ሁኔታ ያለው አማራጭ አንድ ኤር ትራንስፖርት ሆኖ ሲያበቃ፣ በዚህ በኩል ደግሞ ኤር ትራንስፖርት የጥቂት ሀብታም ሰዎች የቅንጦት መጓጓዣ ነው ተብሎ ሲወሰድ፣ ይሄ ተቃራኒ ነው። በዚህ ተቃርኖ መካከል አቪዬሽን ሳያድግ ቀርተዋል እና መለወጥ አለበት። ዛሬ አንድ አገር 3 ኪሎ ሜትር ራንዌይ ብትሰራ ከዓለም በሙሉ ትገናኛለች አፍሪካ ውስጥ። ለምሳሌ በጣም ችግር ያለች አገር እንውሰድ፣ ሴንትራል አፍሪካን ሪፐብሊክ። ላለፈው ብዙ ዓመታት በጦርነት ያለች በጣም ችግር ያለባት አገር ናት። ባንጊ ኤርፖርት ስላለ እቻ አገር ከሌላው ዓለም ትገናኛለች። በሌላ ግን የምትገናኝበት መንገድ የላትም እና በዚህ መልኩ መታየት አለበት። መንግስታት፣ የአፍሪካ መንግስታት ወይም አገሮች ኤርፖርት ላይ ኢንቨስት ቢያደርጉ ከሌላው ዓለም ጋር ይገናኛሉ። ንግድ ያድጋል፣ ኢንቨስትመንት ያድጋል፣ ቱሪዝም ያድጋል። አሁን ግን ባለው አካሄድ ወይ መንገዱ ለመስራት ረጅም ጊዜ ይፈጃል፣ ቀላል አይደለም። አይተነዋል በእኛ ሀገር ባለፉት ዓመታት በጣም ብዙ መንገድ ነው የተሰራው። ሚሊኒየም ዴቨሎፕመንት ጎልስ ካሳኩ አገሮች አንዷ ኢትዮጵያ ናት። ግን የዛን ያህል ደግሞ 21 ኤርፖርቶች ጀት የሚያሳርፉ አፍሪካ ውስጥ ባልተለመደ ሁኔታ ያላት አገር ደግሞ ኢትዮጵያ ናት። ምክንያቱም ኢትዮጵያ ተራራማ እንደመሆኗ መጠን በመንገድ ሁሉም ማዳረስ ከባድ ነው። መንገድ የተሰራ ቢሆንም ስቲል ኤር ትራንስፖርት በጣም ያስፈልጋል እና የአፍሪካ ሀገሮች በዚህ መልክ እንዲያዩት ነው የምንፈልገው። ሌላው ኤር ትራንስፖርት የነዳጅ ዋጋ ይወጣል ይወርዳል፣ ግን አውሮፕላኖች የሚጠቀሙበት ዋጋ ነዳጅ እየቀነሱ ነው የመጡት። ያ ሞር ኮምፒቲቲቭ ያደርገዋል ማለት ነው። ዛሬ እኮ አውሮፓ ውስጥ በባቡር ከፍራንክፈርት ፓሪስ በባቡር መሄድ ይቻላል፣ በአውሮፕላን መሄድ ይቻላል። ሰዓታቱም ብዙ አይደለም ልዩነቱ፣ ዋጋውም እኩል እየሆነ ነው እና እዛ ደረጃ መድረስ አለብን የሚል እምነት ስላለኝ ነው ሁልጊዜ ይህን ደጋግሜ። እኔም እንደ ቅንጦት አርጌ ስለማየው ነው የሚጠየቁት ምንድን ነው የሚሉት ብዬ ነው። አቶ ወልደ በስራው በቤቱ ተሳክቶሎታል። በስራው ብዙ ሽልማቶች አግኝተዋል። አፍሪካን ሲኢኦ ኦፍ ዘ ይር በ2012፣ ዘ ቤስት አፍሪካን ቢዝነስ ሊደር፣ ሪጅናል ሊደርሺፕ አዋርድ፣ ፕሮፌሽናል ኤክሰለንስ አዋርድ፣ እንደገና ደግሞ ከቦርዱ ኢትዮጵያ ውስጥ የወርቅ ሜዳሊያ ተሸልመዋል። ከእርሶ ቦርድ አየር መንገድ ማህበር ከዩኒየኑ ነው ከሁለቱም ከአየር መንገድ ማህበርም አግኝተዋል። ሞስት ጀንደር ፎከስድ ሲኢኦ ተብለዋል። እነዚህ ደግሞ ሊዲንግ ዊሜን ኦፍ አፍሪካ ናቸው እንደዛ ያሉት።
ኢትዮጵያ አየር መንገድ ውስጥ እርግጥ ጾታ ተሰጥሩን በነመለከተው በራስ ተናጋጆች በኩል ብዙ ሴቶች ሊኖሩ ይችላሉ እና በዛ ነው ወይንስ በስልጣንም ላይ ብዙ ሴቶች አሉ? እዚ ላይ ግልጽ ማድረግ ምፈልገው እኛ ሴቶች ከወንዶች እኩል ናቸው ብለን ነው እናስበው። በዚህ ላይ ትንሽ ከአንዳንድ የሴቶች መብት ተከራካሪዎች አንስማማም። ምንድነው ሴቶች ልዩ እርዳታ ያስፈልጋቸዋል ብለን አናስብም። ምክንያቱም ሴቶች እኩል እድል ከተሰጣቸው ከወንዶች በላይ ፐርፎርም ማድረግ እንደሚችሉ በተግባር አሳይተናል። በኢትዮጵያ አየር መንገድ ትንሽ ጥንቃቄ ይፈልጋል ተብሎ የሚታሰበው አብራሪነት ነውና ዛሬ ሴቶች የ787 ፓይለት አሉን። ሁለተኛው ከዛ ቀጥሎ ጥንቃቄ የሚፈልግና አድካሚ ስራ አስቸጋሪ ስራ ጥገናው ነው። ከ200 በላይ የሚሆኑ ሴት ቴክኒሽያኖች አሉን። ከወንዶች እኩል ነው የምንመድባቸው። በፀሐዩ በብርዱ በዝናቡ እና መስራት የቻሉ ያስመሰከሩ ናቸው። በዚህ የተነሳ ምንድነው እናደርገውኛ ያው አቪሽን ጥንቃቄ እንደሚፈልግ መጠን እኩል እድል ነው የምንሰጠው። ነገር ግን ይሄ ካልቸራሊ ይዘነው የመጣ ነው፣ ትራዲሽናሊ ሂስቶሪካሊ ይዘነው የመጣ ነው። በተለይ አፍሪካ ውስጥ ገና ያላጠፋነው ነገር ምንድነው ሴት ለቤት እንጂ ወጣ ብሎ ከወንድ ጋር እንትን ለማለት ባህሉ ተጽዕኖ አለው። ያንን ብሬክ በማድረግ ላይ ብዙ እየሰራን ያለ ነው። ለምሳሌ እነኚህ በሴቶች ብቻ የሚደረጉ በረራዎች ያየን እንደሆነ ያ ትምህርት ቤት ያሉ ወጣት ሴቶች ምን እንደሚጠብቃቸው አውሮፕላን ማብረር እንደሚችሉ በሶሳይቲው የሚደረግባቸው ካልቸራል ተጽዕኖ ትተው ሪያሊቲውን አይተው ያንን አምቢሽን እንዲኖራቸው አስፓየር እንዲያደርጉ የምናደርገው እና በዛ ተሳክቶልናል ማለት እንችላለን። ሌላው ልዩ ጋይዳንስ እንሰጣለን። ወደ አመራር የመጣን እንደሆነ ያው ጊዜ ይፈጃል ትንሽ፣ ምክንያቱም የቆየ እንትን ነው። በኤሪያ ማኔጀሮች ደረጃ በዳይሬክተሮች ደረጃ በጣም ብዙ አሉ። ናይጄሪያ ትልቁ ገበያችን ነው። 5 ጣቢያን በራለን ናይጄሪያ ውስጥ። ያንን ገበያ የምትመራለን ሴት ናት፣ ኤሪያ ማኔጀር ማለት ነው፣ ካንትሪ ማኔጀር። እና እንደዚሁ አሉን አሁን በቅርብ ጊዜ ወደ ላይ የሚወጡ መስመር ላይ ያሉ ጥሩ ደረጃ ያሉ ምንኮራባቸውና ምንተማመንባቸው አሉ። አይ ግረምሽ ነው የሚሉኝ ምሸለምን ከዛሬ እንግዳችን ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ከአቶ ተወልደ ገብረማርያም ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር።